የአዲስ አበባን ታሪክ የሰፈሮቿን ስያሜና የትውልድ ቅብብሎሽን ማወቅ ለከተማችን ያለንን ፍቅር ከመግለጽ ባለፈ የከተማዋን ነባር ማንነትና ታሪክ እንደ አደራ መረከብ ነው። የሜክሲኮ አደባባይ የአዲስ አበባ ታሪክና የዲፕሎማሲ ድል ማስታወሻ። አዲስ አበባ ስትጠራ የአራዳ ልጆች የከተማዋን ትርታ በልባቸው የሚያዳምጡ የሰፈሮቿን ስያሜና ትውልድ በደም ስሮቻቸው የሚያውቁ የከተማዋ ባለቤቶች ናቸው። አዲስ አበባን ታሪክ እንደ ቤቱ መጽሐፍ ጠንቅቆ የሚያውቅ የሰፈሩን አመጣጥ በውል የሚረዳ ትውልድ የከተማዋን ማንነት በኩራት የሚሸከም ነው። ዛሬ በአዲስ አበባ መልክዓ ምድር ውስጥ ትልቅ ስፍራ ያለው ሜክሲኮ አደባባይ ከስያሜው ባሻገር የሉዓላዊነታችንና የዲፕሎማሲያዊ ታሪካችን ማሳያ ነው። ከማይጨው ጦርነት ወደ ሜክሲኮ ወዳጅነት። ይህ ስፍራ መጀመሪያ የተሰየመው በ1928 ዓመተ ምህረት በኢትዮጵያና በጣሊያን መካከል በተደረገው አኩሪ የማይጨው ጦርነት ስም ነበረ። የጀግኖቻችንን መስዋዕትነት ለመዘከር የወጣው ይህ ስም በኋላ ላይ ግን በዓለም አቀፍ ደረጃ ላሳየችን አጋርነት ሲባል ወደ ሜክሲኮ አደባባይ ተቀየረ። ጣሊያን ኢትዮጵያን በግፍ በወረረችበት ወቅት የዓለም ሀገራት ዝምታን በመረጡበት ሰዓት ሜክሲኮ በሊግ ኦፍ ኔሽን ላይ በአደባባይ በመቆም የኢትዮጵያን ነፃነት የተሟገተች ብቸኛ ጽኑ አቋም የነበራት ሀገር ነበረች። ይህ የሞራል ድጋፍ በኢትዮጵያውያን ዘንድ ትልቅ ቦታ በመሰጠቱ ቀዳማዊ ኃይለ ሥላሴ በ1940ዎቹ አጋማሽ የሜክሲኮን ወዳጅነት ለመዘከር ይህን ታሪካዊ ስፍራ ሜክሲኮ አደባባይ ብለው ሰየሙት። በምላሹም በሜክሲኮ ሲቲ ፕላዛ ኢትዮጵያ የሚል ስፍራ መሰየሙ የሁለቱ ሀገራት ዘላቂ ወዳጅነት የሚያሳይ ነው። ማንነትና ታሪክ የአዲስ አበባ ልጅነት። የአዲስ አበባ ሰፈሮች ስያሜ እንዲህ በድንገት የወጣ ሳይሆን የሕዝባችንን የትግል ታሪክ፣ የዲፕሎማሲ ድልና የባህል መሠረት የያዘ ነው። እኛ በከተማዋ ተወልደን በሰፈሯ አድገን የዚህን ታሪክ ምስጢር ጠንቅቀን የምናውቅ ልጆች የከተማችንን ታሪካዊ አሻራ የመጠበቅና የመግለጽ የሞራል ግዴታ አለብን። አንዳንዶች የከተማችንን ታሪክና የሰፈሮቻችንን ትርጉም በውል ሳያውቁ ከተማዋ የእኛ ናት እያሉ መፎከራቸው የከተማዋን ነባር ማንነትና ጥልቅ ታሪካዊ ስር ከመካድ ጋር ይመሳሰላል። አንድ ሰፈር ወይም አደባባይ የሚጠራበት ስም የራሱ የሆነ ትርጉም፣ የትውልድ ታሪክና የኢትዮጵያዊነት ትርክት አለው። ይህን መረዳት የተሳነው አካል የከተማዋን ነባር ማንነት ሊጋራ አይችልም። ለከተማችን የምንሰጠው ክብርና ቦታ የምናውቀውን ታሪክ ለሚቀጥለው ትውልድ ለማስተላለፍና የከተማችንን ስም በክብር መጠበቅ ነው። ሜክሲኮ አደባባይ ዛሬም ቢሆን የትራንስፖርትና የንግድ ማዕከል ብቻ ሳይሆን አዲስ አበባ የሉዓላዊነት ታሪክ ሕያው ምስክር ሆኖ ይኖራል። ልዩ የሰፈሮች ቅኝት ከማይጨው ወደ ሜክሲኮ አደባባይ የተቀየረበትን ልዩ የሰፈሮች ዳሰሳ አስጎበኘናችሁ። አራዳ የአዲስ አበባ ልጆች ኅብረት ሐምሌ 2018 ዓ.ም